هات اللي تاكل، هات اللي تاكل. شو؟ عندي مش برازر؟ تاكري؟ عرال لوني حمتي. مانيش هادي سوري قستشن؟ دي؟ أرو إيه بنتا؟ أنا يوت من البربن أتن في سالة وركو أسفو غريب كات. أنا بقول شو سمنت قصدي متوقعتش ميجر بسوري ما براز. شو سمنت؟ فيفتي سنت راس أنا لما يأتي سو براندو كان تناوله كاميركا كتشينا نت تركنا كأفغانستان مو براز. يرو بيت كبير شو سمنت قبمان؟ لبس أنا تكمل. أنا أعرف أن هذا المكان هو الذي يحصل على المكان. ماري كارس يال فارن ين تي بقى يورد عندك وي يني يتزاز ترم بيزا اندي نشلين يني قم ساتنا قم اندو ميشينو تجنيتن اندى سغاتورا امتا كتكش تاكي عدش عندزان كفارو تشينكو اندى برشيكو وركت مالس لسناف كونيال لاني كنت همس هيبك على البرد عرقان ولت على الزب تي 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 كاني نابر روغان عانشيني زاق واقعي كبات ترمس اندي نشلينيني يارج جتري عانشي عاندقر كونغو اندي تند مودي ستاكالديش عانشي ركون دي تند تبسكوش تاكالديش مارسن يزاني قرال نيو يالكو ييركو مارن بكا يزاق مشمارن دا يماغنيتنو بكا لطب يورانشي متوت أي أي أراك يتزجولش يتزجولش عندي عندي لبلش عندي أودي شاليو أفكر شاليو كسو قابيش أقلني شاليو شاوش مسألة ما نمشي لين يلا قشي شكري لو ما أنت بتشا درهن أدرهن بقى فورم ما رجلو زنبلو نمو جاو نسي شكري لو A few moments later أنت ما تشيلون ما نشيلان له بلاده. أرن ناتي تنقطع شيء يشيلان له غوربيت كلامون غوربيت سر يشيلان سعيد قاشي. ما هو كمان بكا ناوردلي ناوردلي. إيش كوا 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 دي سنا بينو قاشي هذا نعرين وسرو له. ناوردلي بكا ميشيل سوام تشيلان. أرن قاشي ناتي تم كلامون ده ويا لقنا ينتني مسكرنا. ناوردلي ني ندو ورد ما فلقو بكا ناورد كذا. شيء ما تنجم قاشي. ألبث هم ناوردش ناورد. أي بكا غابي نعرين ستوني زي وادرالو سير وردالوني. تاكو رام بساو او كوني كساو بقون قزاني رامن قزان دو اندو جراشو يوالون بماس ملكت عندي تابو تهيش برادو من درزنو اندو انو برابلي چارفو نو بك عن تابو تهيش بر اي تو بكا سو منفتن منفتن مالو مالتن اي رمضان درسل بكا انكتل لنتي ما شاء الله سلم سلم يجودك إيش؟ أمسك. ودارجنسك. برازر. يمانو. عندو مسالم. ين أليكس بيتي تكانو بير. أليكس أليكس. بعد فو غراي كت مشانك سوت زايتين يوم. واوس. دي كاتنا مارن. أزكى. كاتنا بزدي جدي. أوكي. قبائل. كذا زاغان ليش؟ ورقون تكبيلي.
ይታይሽ ነው ዝገማ ከዛ ወደ ጎን ደገፋሽ ማለት በዚህም የሚያስከር መንገድ አለ ሁለቱን ትተይና ማለት ሁለቱን ትርስ ትገበልሽ እሺ ማለት ኦኬ ዝም ብዬ ቀጥ ብዬ ልሂድ ደባሽ ዋ ቀጥ ብለሽ ማለት በቃ ይመችሽ ብራዘር ቴንክ ዩ እሺ ብራዘር ምን እሺ መተኪያው ነው እንጂ መንገድ አሳይሽ አረ እኔ መተኪያው ነው እንጂ የመተኪያ አ ማለት ማታ 3 ሰዓት ቆሳይቺ ስመጣ የሚገርመኝ ኤሌፋንት አይኑ ማብራ ኤሌፋንት ነው መንገድ ላይ ያጋጠመኝ እሪ ብዬ ሰው ነው ያዳረኝ አንቺ ጥለው ሊጥልብኝ ማለት ነው አንተ ይገርመኝ እኔ ደሞ ብትዩ ማን ነው በቃ ያሮራጥ በቃ ኤሌፋንቱ ሊበለ በቃ ነው ሰፈራችን በቃ ተበላሽ በቃ መውጫ ልናጣ ነው ደሞ አይታኩሬ ኃይናል አለው ብለሽ ነው አሁን ደሞ ይሄን ከየት አመጣው ቢራብሮ ኪድስ ከየት አግኝተው ነው ደሞ ዩቲዩብ ያየው አንቺ ጭንቅላትሽ ደብሯል አሁን አንቺ ያረምሽ ነው እኔ እኮ እስከ 11 እኮ ተምሬያለሁ ብትማርም እኮ እበልጥሃለሁ አንቺ መምሬ መጡ በእናት ምን ነው አንተ አልሰማህም እንዴ ምን ለሊት ቅዳሴ ያድሩ ጧት ሲመጡ ቤታቸው ተዘርፎ አገኙታሉ አረ ባክህ አይዟችሁ ልበላችሁ አራው እናስተዛዝም ይለው በቃ መምሬ ሰላም አደሩ አልሐምዱሊላህ ገባ ስፖርት ከሰራ መብላት አለብህ እንደዚህ መተኪያ ጣምና ነው ያልከ መጨናነቅ የለብህም በየጸበሉ ፈላልሽ እንደዚህ አይነት እድልሽን ተጠቀም ይባባ አ 76 ቁርጥ ወድቅ ይላል ይሰራው አንና እንዳፈሩ ባባ 7 ቁርጥ አንስተ አብዩ ና ና ና ና ታኩር ና አንቺ ካታጭም እንደው ማታ መስሚያ የምትሆን ኤርፎን አትኖርህም ኤርፎን አንዶ መዘጋት አንደኛ አዲስ የመጣሽ ነው ለሳይት እስቲ መፍትሄ አጣጣ እቺ አዲስ የመጣሽ ነው ታይፓድ እስቲ አሳያችሁ እስቲ እቺ ነው በቃ ሰከት አድርጎ ምንም እንትን የለውም ሌላ ነገር የለውም ሌባ ድሮም ዘረ ሌባ አንተ ልትሸው ነው የተበጠሰ ኤርፎን ልትሸጥ ሊሆን ይችላል አዲስ የመጣው እኮ ነው ዝበል ይልከተ አዲስ ይልከተ እዛ እና ወራው አዲስ የመጣው ነው ዝበል ሌባ ታኩሪ አራንቺ በየማራ ድረስሽ እንኳን አብሮ አደረሰሽ አራንቺ ትናንት በዛ አንድ ምጣፍ በዛ አንድ ምጣፍ ያስኩት እንዳለ በብት ይቁስልን ያለሽ ብራዘር አረ እባክህ አንቺ ሱና ድርሽስ መለስ ማለት ለስምንት ነው መንገር በተ የዘጉብኝ ማለት ነው በሰፈር ምናምን ምን እንዳረኳቸው ግምጭ ስምንቱ ነው ምን ሰደብሻቸው አረ አይደለም አንቺ ስምንቱንም ማለት ነው ወዲያውኑ ከበብኳቸው መከላከያ መጥቶ ነው ወዲያውኑ ያስጣኒ ማለት ነው በያ እንዴት ነው ከህክምናው በፊት የነበረህ የጤና ሁኔታና አሁን ከታከምክ በኋላ ያለው እስኪ ልዩነቱን በማነጻጸር ንገረኝ አረ እኔ እንደሆነ የመጀመሪያ እኔ በቃ ህልሙን ለማየት አቁሜ ነበር በቃ እኔ ኦዲዮ ነበር የምሰማው ከዛ በቃ አሁን እነሱ ጋር ደርሼ ከመጣሁ በኋላ እኔ አሁን አይኔ ዙም ሁላ ያደርጋል እንደው አሁን እኔ ይኸው እዚህ ጋር ያው አያት ቅማለሁ ሁላ ትታይኛለች ስለዚህ ማለት አሁን ግን እነሱ ጋር ደርሼ ከመጣሁ በኋላ ዶወረ እንደው ፈጣሪ ይመስገን እንደው በቃ በጣም ነው የማመሰግነው እንደዚህ ጋር ያው የኔ ሀገር ያቋል ያው ሞራ ነው ከዛ ያው የበሰለ ሲሄድ ያው ከለር ብላይ እንዳርጎ ነበር ሁለት አይነት ጫማ ነበር አድርጌ የምወጣው ለሆነ ጊዜ ላይ አሁን ደና ነኝ አሁን ከታከምኩ በኋላ በጣም ጥሩ ላይ ነኝ ተሽሎኛል በረካ ይሁን በቃ አመሰግናለሁ አንተ በለም አልጠጣም በየገዛው ቴሌፎን ጥለ መጣ ታኩሪ ወራስ አርሰርች እኮ ከፍሻለሁ ምን ልስማኝ የምታረገው ዝም ብለህ ስማኝ አሁን እሺ ታኩሪ አቤት እናቴ ጋግረ ያስተረፈችው ሊጣል እሺ እሱን ጋግረ ትጨርሳለህ ጋግረ ከጨረስክ በኋላ ገጠር አጎቴ ቤት ሄድና ከብቶችን ዝም ብለህ ስማኝ ከብቶቹን አጠጣተ ተመጣለ ስትመጣ ወፍራም ዱላ ቆርጣ ተመጣለ ከዛ ሱሪናው ልቀቂተህን ገርፋለሁ ማለት ነው ከዛ በኋላ ማለት ነው ከዛ በኋላ አራት አመት ባሪ ያረጋሉ ከዛ በኋላ ሰርተ ተከፍለኛል አረ ታኩሪ ወይ ሁላ ማለት በደንጎቴ ስልክ ልቀርስ ነው እሚሰራላችሁ ይለም መጀመሪያ ማን ተበደረኛል እንዳለ ይዘዘው ና እንጂ አንተዬ ወይ ከዙሁር አልሆን ወይ ከቅዳሴው አልሆን እረፈደኩ አረ እየጠበኩ ነው ቶሎ በል
ሰላም ሰላም እናት አለች እናት እስትልሽ ቃና ያየሁኝ ነው ከባሌ ተረፈ ቡቅሪና ዳቦ ካለ ላኪልኝ ታዲያ ባዶ እጅ ነው እንዴ የምትመጣው በምን ይዘውልት ነው አይ መራሩ ካረጋግጥ ይየመጣው እዚች ጋር አርጉልኝ ትልቁ ሮቶ ሊጥይዞ ነው አላነሰች እና እናቴ ቆራት ሲጥጭኝ ምን እሺ ጸበላላችሁ አ እዚህ ብትጠሯቸው እኮ እኛ መውጣት እንችል ነበር ይር ከዚህ ጋሼ ነፍስ ማርያዙ ነፍስ ማረ አምጣው እስኪ አንተ ኤ ባጋኛ አይ ቆይ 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 ለነገሩ እቤትም አንድ ለሰው አይጠፋም ምንድን ነው ፈርፈሮ ልበሉ ነው ጋሼ አ እንጀራ ልጋግሩ ምን ይብት ነፍሴ ማር እኮ ነው እንኳን ሞተ ነው እንዴ እንኳን ይሄንን ምን ለዛ እንጀራ ጋግሩበት እሺ ጥንቀለም ሽማግሌ 99 100 100 በቃ ተረፈ አይ ታኩሪ በቃ አቺቺ ፍሪክ መጣሽ ምን እሺ ለተቀን ተበለ አዎ አረ ድምጹ አምራል ተብላል ማዘፈን አለብን ዛሬ ያዘፈን ታኩሪ አ ታኩሪዋ አረ ምን ስራ ኮማንድ ፖስት ምናምን ተበቀኛ አረ አረ ምን ድርዮ በዛ እኮ በእናት ቅያልሽ አትሰሪ አረ በጣም ዛሬ ደሞ ታጥበሻል አው ዛሬ ታጥቢያለሁ እስኪ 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 በሱሱ አረ ትንሽ ይላል ሰርጋለ ቢበቅሽ አው ይሄ ኢሚኒሻውሽ ሰርጋል አያሌው አረ አያሌው አሁን ደሞ ተረኛ አያሌው አጃቢሎሽ መስል አው አጃቢሎሽ ነው ሊሰደፍ ይጂ ማስጨፍሩ ደሞ ወደ ራሳቸው ተኩሱ አሁን እንደጫረሱ አዛ አው ወኔ ልኝ ባለፉ ያያሉ ጋር ማለት ይዛኙ የመኮንን ጋር ፈረበ ሰርግ ላይ እንዴ በተኩስ ማለት አራቱን በትንትን እንዳለ ሰርገኛው ማለት ሙሽሩ አለራ ከደምሽ ከደማ አዎ እንዴ መኮንን ቁጭ ቀምጭላታ መኮንን ቀምጭላታ አሪመቹ ሶይ ጫራሳቸው እኮ ነው አሰር ያቺ የተለመደችው ነሽ አዎ ከቅርጽ ነው ማለት እንዳታርጂ ቀስዬ አራል ጉዳሽ አይይ ማለት አይቀስብኝ ገዝግሽኝ ደሞ አንቺ ዝም ብለሽ እኮ ነው እና አንቺ እንዴት ደረሽ ወጣጤ ታኩሪ ወራስ አርሰርች እኮ ከፍሻለሁ ስማኝ የምታረገው ዝም ብለህ ስማኝ አሁን እሺ ታኩሪ አቤት እናቴ ጋግሬ ያስተረፈችው ሊጣል እሺ እሱን ጋግሬ ትጨርሳለህ ጋግሬ ከጨረስክ በኋላ ገጠር አጉቴ ቤት ይርና ካብቶችን ዝም ብለህ ስማኝ ካብቶችን ውሃ ጠጥተህ ትመጣለህ ስትመጣ ወፍራም ዱላ ቁርጠህ ትመጣለህ ከዛ ሱሪናው ልቀቂተህን ገርፋለሁ ማለት ነው ከዛ በኋላ ማለት ነው ከዛ በኋላ አራት አመት ባሪ ያረጋሉ ከዛ በኋላ ሰርተህ ትከፍለኛለህ አረ ታኩሪ ወይ ሁላ ምን በደንጉት ስልክ ልቀርጽ ነው እሚሰራላችሁ ሲልም መጀመሪያ ማን ተበደረኛል እንዳለ ይዘው